ዘጸአት 33 ቁጥር 19 ግን ከ17 ጀምሬ አነበውና አብረን ጸልየን እንገባለን። እግዚአብሔር ሙሴን በፊቴ ሞገስ ስላገኘ በስምህም ስላወቅኩ ይህን ያልከውን ነገር አድርጋለሁ አለው። እርሱም እባክ ክብርህን አሳየኝ አለ። እግዚአብሔርም እኔ መልካምነቴን ሁሉ በፊትህ አሳልፋለሁ፣ የእግዚአብሔርንም ስም በፊትህ አውጃለሁ። ይቅርም ምለውን ይቅርላለሁ፣ የምምረውንም እምራለሁ አለ። ደግሞም ሰው አይቶኝ አይድንምና ፊቴን ማየት አይቻልህም አለ። እግዚአብሔርም አለ እነሆ ስፍራ በእኔ ዘንድ አለ፣ በአለቱም ላይ ትቆማለህ። ክብሬም ባለፈ ጊዜ በሰንጣቃ አለት አኖርሃለሁ። እስካልፍም ድረስ እጄን በላይህ ጋርዳለሁ፣ እጄንም ፈቀቅ አድርጋለሁ፣ ጀርባዬንም ታያለህ፣ ፊቴን ግን አታይም። ጮክ ብለን እኔ መልካምነቴ የሚለውን አብረን እናነባለን። 1 2 3 እኔ መልካምነቴን ሁሉ በፊትህ አሳልፋለሁ፣ የእግዚአብሔርንም ስም በፊትህ አውጃለሁ። እንደገና እንድገመው። እኔ መልካምነቴን ሁሉ በፊትህ አሳልፋለሁ፣ የእግዚአብሔርንም ስም በፊትህ አውጃለሁ። ሙሴና እግዚአብሔር የነበራቸው ግንኙነትን መጽሐፍ ቅዱስ ሲገልጠው እንደ ባልንጀራ አፍ ለአፍ መነጋገር እንዲና እንዲ መሳሰሉትን ነገሮች እየገለጠ ነው የሚያሳስበን። እግዚአብሔር እንደዚህ አለ፣ ሙሴም እንዲህ አለ፣ እግዚአብሔር እንዲህ አለ፣ ሙሴም እንደዚህ ጠየቀ፣ እግዚአብሔርም እንዲመለሰ የሚል ምልልሶች ሁሉ በብዙ ተጽፎለታል። ይሄ የሙሴ መጽሐፍ ውስጥ የምናገኘው ታሪክ። አንድ ቦታ ላይ ግን ሲደርስ ሙሴ ሰው ሊጠይቀው ከባድ የሚሆነውን ጥያቄ ጠየቀ። እባክህን ክብርህን አሳየኝ ብሎ ጠየቀው። መስማትን ሰምቶታል፣ ታምራት አድርጓል፣ የሚያስደንቁ ታምራቶች በእጁ ተከናውነዋል። በጊዜው ገናና የነበረችውን የግብፅን መንግስትና ምድር ህዝቧን ሁሉ የሚያብረከርክ ነገር እግዚአብሔር በእጁ አድርጓል። ባህር ተከፍሏል። ታላላቅ የታምራት ልምምዶች ያሉት ይሄ እግዚአብሔር ሰው እነዚህ ነገሮች አላቆሙት። እባክህን ፊትህን አሳየኝ፣ እባክህን ክብርህን አሳየኝ፣ አንተን ልይ ብሎ ጠየቀ። እግዚአብሔርም ፊት እንደ ማየት የሚሆንለት ምናልባትም ከዛ በላይ ባህሪውን እንዲያውቅ ጠባዩን እንዲያውቅ የእግዚአብሔርን ማንነት በደንብ እንዲረዳ የሚያስችለውን እኩል ወይም የሚበልጥ ነገር አደረገለት። ሳይሞት ሙሴ ፊቱን ቢያይ ይሞታል፣ ሳይሞትበት የሙሴን ጥያቄ ሊመልስ በሚችልበት መንገድ መጣ። በፊት አልፋለሁ፣ መልካምነቴን አሳልፋለሁ፣ የእግዚአብሔርንም ስም ያሁዌን አውጃለሁ ሲል እግዚአብሔር ነገረው። መልካምነቴ ብሎ ያለው ቃል ባህሪውን ጠባዩን ማንነቱን ሁሉ የያዘ ነው። እግዚአብሔር ፍጹም ማለት እንከን የለሽ፣ በሌላ አነጋገር ግን የማይባል እግዚአብሔር ብለን ማብራራት ጀምረን ግን የማይባል የሆነ ደግነቱን መልካምነቱን መናገር ጀምረን ግን የሚባል የሌለው ፍጹም ፐርፌክትሊ ጉድ ፍጹም መልካም የሆነ መልካምነቴን በፊት አሳልፋለሁ። ቸርነቱን የሚያሳይ ቃል ነው። ለጋስነቱን በሰጭነቱ ወደር የሌለው አምላክ መሆኑን ሰዎች ስጦታ ሲሰጡ የሚሰጡት ሰው ወይም ተቀባዩ የሚጠብቁበት ነገር አላቸው። እነሱ የሚያገኙት ነገር አስበው ነው የሚያደርጉት። እግዚአብሔር ግን በለጋስነቱ በመልካምነቱ ይሰጣል ደስ ስለሚለው። ምንም የሚጠብቀው ነገር የለም። በመስጠቱ ደስ ስለሚለው እንዲያው የሚሰጥ አምላክ ስለሆነ መልካምነቴን በፊት አሳልፋለሁ። አዳኝ አምላክ ስለሆነ ሲያድን ደስ ስለሚለው በአዳኝነቱ የሚገለጥበት ስፍራ ነው። እግዚአብሔር መልካም ነው። መልካምነቴን እግዚአብሔር መልካም ነው ስንል ሰጪ ነው፣ ለጋስ ነው፣ ቸር ነው ማለታችን ነው። እግዚአብሔር መልካም ነው ስንል እንከን የለሽ ፍጹም ነው ማለታችን ነው። ግን የማይባል እሱ ነው ማለታችን ነው። እግዚአብሔር መልካም ነው ስንል ጣልቃ እየገባ የሚያድን አምላክ ነው ማለታችን ነው። መልካምነቱ እንደዚህ ነው። ሲጮክ ብላችሁ እግዚአብሔር መልካም ነው በሉ። በደንብ መልካም ነው በሉ። ደም ስራችን እስኪታይ እግዚአብሔር መልካም ነው። ለእኔ መልካም ነው በሉ እስቲ። ለእኔ መልካም ነው በሉ። እግዚአብሔር ለእያንዳንዳችን መልካም ነው።
እና ይሄንን ደግሞ ሙሴ ለሙሴ ሲያውጅለት ምዕራፍ 34 ላይ ይዩት ዘጸአት ምዕራፍ 34 ላይ ይዩት ዘጸአት ምዕራፍ 34 ላይ ቁጥር 5 ጀምሮ እናንብበው ምን ማለት እንደሆነ ያብራራዋል ምዕራፍ 34 ቁጥር 5 እግዚአብሔርም በደመናው ውስጥ ወረደ በዚያም ከእርሱ ጋር ከሙሴ ጋር ቆመ የእግዚአብሔርንም ስም አወጀ እግዚአብሔርም በፊቱ አልፎ ይያለፈ እግዚአብሔር እግዚአብሔር መሐሪ ሞገስ ያለው ታጋሽም ባለ ብዙ ቸርነትና እውነት እስከ ሺህ ትውልድም ቸርነትን የሚጠብቅ አበሳንና መተላለፍን ኃጢያትንም ይቅር የሚል በደለኛውንም ከቶ የማያነጻ ያባቶችን ማጥያት በልጆች እስከ 3 እና እስከ 4 ትውልድም በልጅ ልጆች የሚያመጣ አምላክ ነው ሲል አወጀ እግዚአብሔር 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 መሐሪ እግዚአብሔር ሞገስ ያለው እግዚአብሔር ታጋሽ እግዚአብሔር ባለ ብዙ ቸርነት እግዚአብሔር እውነት የሆነ እግዚአብሔር እስከ ሺህ ትውልድ ድረስ ቸርነትን የሚጠብቅ እግዚአብሔር አበሳና መተላለፍን ኃጢያትን ይቅር የሚል እግዚአብሔር እግዚአብሔር ሲል የእግዚአብሔርን ማንነት የእግዚአብሔርን ባህሪ የእግዚአብሔርን ጠባዩን አስተዋወቀ መልካምነትኛ ምናልባት የምናደርገው ነገር ከሌላ ተቀብለን የምንናሳየው የምንሞክረው ነገር ነው የሚሆነው እግዚአብሔር ዘንድ ግን እግዚአብሔር እግዚአብሔር ነው እግዚአብሔር የሆነበት ባህሪው ኢሴንሻሊ እግዚአብሔር እግዚአብሔር የሆነበት ነገሩ ያለው መልካምነቱ ላይ ነው እግዚአብሔርንና መልካምነት ምንነጣጥል አይደለም አንችልም እግዚአብሔር መልካም ነው እግዚአብሔር ፍቅር ነው እንደሚለው እግዚአብሔር መልካም ነው ድገሙት እስቲ እግዚአብሔር መልካም ነው እንደገና በሉት እግዚአብሔር መልካም ነው እግዚአብሔር ፍቅር ነው እንደምንል በኤሰንስ በማንነት በባህሪው እግዚአብሔር ፍቅር ነው እንደምንል እግዚአብሔር መልካም ነው ግን በዚህ ዘመን በጣም ትልቅ ችግር አለ ችግሩ ምንድነው እግዚአብሔር በእርግጥ መልካም ነው ሁሉ ጊዜ መልካም ነው እሺ ቆይ ይሄ መከራ ሲደርስብኝ ይሄ ነገር ሲሆን ይሄ በህይወቴ ሲያልፍ አሪ ሲሪየስ እግዚአብሔር መልካም ነው ሁሉ ጊዜ መልካም ነው ሰው ሁሉ የሚታገልበት ጥያቄ ነው የገነባነው ነገር አልቆም ሲል ያስቀመጥነው ነገር ከቦታው ሲጠፋ ይሆናል ያለው ነገር መሆን ሳይችል ሲቀር ኤክስፔክቴሽናችን ሳይሆንልን ሲቀር ዲሳፖይንትመንት ወደ ህይወታችን ሲገባ የምናፍርባቸው ነገሮች ምንሽማቀቅባቸው ምንታገላቸው ነገሮች በህይወታችን መካከል ሲመጣ ሰዎች አንድም በሌላ መንገድ ወደዚህ ጥያቄ ውስጥ ይገባሉ ይሄ ጥያቄ ይመጣል እውነት እግዚአብሔር መልካም ነው እሺ ሁሉ ጊዜ መልካም ነው እንደዚህም ሲሆን እንዲህም ሲከናወን እግዚአብሔር መልካም ነው ምናልባትም በጣም ክፉ ሰዎች አመጸኞች ሰዎች ፈሪሃ እግዚአብሔር የሌላቸው ከሃዲዎች ሰነፎች ሰዎች ምግባረ ብልሹ ሰዎች ተሳክቶላቸው ጻድቅ ሰዎች መልካም ሰዎች ቀና መንገድ የሚከተሉ ሰዎች ሲሰቃዩ በእነሱ እጅ ሲሰቃዩ ያያየን እግዚአብሔር መልካም ነው ጥያቄ ይመጣል የዚህ ዘመን ትውልድ በጣም ትልቁ ችግሩ ያለው እዚህ ጋር ነው ምንድነው ችግሩ እግዚአብሔርን መልካም ነው ብሎ ግን እግዚአብሔር ደግሞ የሚጨክን አምላክ እንደሆነ የሚቀጣ አምላክ እንደሆነ ማስታረቅና አብሮ ማያዝ ሁለቱን ነገሮች አብሮ አጣምሮ ማያዝ በጣም ይቸገራል ስለዚህ እግዚአብሔርን ማንነት የሚፈልገው ትውልዱ ከሁኔታው ውስጥ ነው ከአሜሪካን ወይ ከአንዱ ሀገር ነው ወይ ከሆነው መጽሐፍ ነው ወይ ከሆነ ደግሞ ፈላስፋ ነው የሚፈልጉት እግዚአብሔር ግን ማን እንደሆነ የሚነግረን ይሄ ተጻፈ ቃል ነው እግዚአብሔር ማን እንደሆነ እንድናውቅ ዘንድ ይህ መጽሐፍ ተጻፈልን ይህ መጽሐፍ እግዚአብሔር ነው የሚለውን እግዚአብሔር ነው ደግሞ ከተጻፈው ቃል ደግሞ ሌላ እግዚአብሔር ራሱን እንዲገልጥ አንድ ልጁን ኢየሱስ ክርስቶስን ላከ እርሱን ማየት እግዚአብሔርን ማየት ማለት ነው እግዚአብሔር መልካም እንደሆነ ማየት የምንችለው ኢየሱስ መልካም እንደሆነ ስናይ ነው ሮሜ ምዕራፍ 11 ላይ ሐዋርያው ጳውሎስ ለሮሜ ሰዎች እንደዚህ ይላቸዋል ሮም ቤተክርስቲያን ውስጥ አይሁድና አህዛቦች ያሉበት ቤተክርስቲያን ነው ሁላችንም እንደምናስታውስ እና ይናገራል እንግዲህ የእግዚአብሔርን ቸርነትና ጭከና ተመልከት ይላል የኃይለኛ ቃል የእግዚአብሔርን ቸርነት መልካምነትና ጭከናውን ተመልከት ጭከናው በወደቁት ላይ ነው በቸርነቱ ጸንተ ብትኖር ግን ባንተ ላይ ነው ቸርነቱ ያለዚህ አንተ ደግሞ ትቆረጣለህ
ምንድን ነው የሚላቸው? አህዝ ካዛቦ ገኔ መጡ ታማኞች በጸጋ መዳናቸው እንዲያው ጌታ እንደተቀበላቸው እንዲህ አይነቱ ነገሮችን በሙሉ ሲሰሙ በጣም አፕሊፍትድ ሆኖ በጣም ልባቸው ከፍ ብሎ አይሁዶችን ምን አተረፋችሁ ምን አገኛችሁ ያብርሃም ልጆችነን ኪዳን አለን እንዲዚህ ምትሉት አይሰራም የሚሰራው ይሄ ነው ይያለ ካዛቦ ገኔ መጣው ሲነሳሳ ጳውሎስ ለዛ ሰው ይሁንም ይነግረው ሚሏል እንዴ የእግዚአብሔርን ጭካናና ቸርነት አብረህ ይው እንጂ የእግዚአብሔር ቸርነቱ መልካምነቱ ይቅርባይነቱ ታጋሽነቱ ያለው በእምነት ብትጸና ባንተ ላይ ነው። ፍርድ ጭከናው ደግሞ ያለው ባላመኑት ላይ ነው ባልተቀበሉት ላይ ነው አንተም ባትጸና በቸርነቱ ባትኖር ተቆረጣለህ ይለዋል። አብሮ የሚሰራ ነገር ነው። ሁለቱን አንነጣጥላቸው። የእግዚአብሔር መልካምነትና ጭከናው አብሮ ያለ እነዚህ ተደምረው ነው እግዚአብሔር መልካም ነው የሚባለው። እነዚህ መልካም ነው የሚባለው ተደምረው ሰቆቃ ኤርሚያስ ምዕራፍ 3 ላይ ኤርሚያስ ይናገራል። በጣም አልቃሻ ነብይ ነው። በመከራ ያለ ነገር ነው። ብዙ መፍረስን ያያየ የተጻፈ ሙሾ ነው። እና ኤርሚያስ በሙሾ በለቅሶ መካከል ምዕራፍ 3 ላይ እግዚአብሔርን በተስፋ ለሚጠብቁት ለሚሹት ምንድነው? መልካም ነው። እግዚአብሔር በተስፋ ለሚጠብቁት ለሚሹትም መልካም ነው። ሰው ዝም ብሎ የእግዚአብሔርን ማዳን ቢጠባበቅ መልካም በቃ የገባው እንደዚህ ነው የሚለው በቃ የገባው እግዚአብሔር መልካም ነው ለሚሹት ለሚጠባበቁት መልካም አምላክ ነው። ነገሩ ተሳካም አልተሳካም ጊዜው ተመቸም አልተመቸም የፈለግነውን አገኘንም አላገኘንም ነገሩ ቢገባንም ባይገባንም እግዚአብሔር ሁሉ ጊዜ he remains to be perfectly good እግዚአብሔር መልካም አምላክ ነው። ወገኖቹ የከልባቹ እንድትሰሙኝ ፈልጋለሁ። ምክንያቱም ይሄ አቋማችን እግዚአብሔር ፍጹም መልካም ነው የሚለው አቋማችን ይፈተሻል። በፈተና ቀን በጣም ኃይለኛ ስንፈክረው ቀላል ሊሆን ይችላል፣ ግን በፈተና ቀን በጣም ከባድ ነው። የምትታልፉበት ሰዎች ትረዱታላችሁ። ይሄ ነገር ሆኖ እግዚአብሔር መልካም ነው ስንል ይሄም ነገር ሆኖ እግዚአብሔር መልካም ነው ስንል እሱ ትክክል ነው። መዝሙር 34 ላይ እናውጣና እናንብበው። መዝሙር 34 መዝሙር 34 ቁጥር 8 መዝሙር 34 ቁጥር 8 እግዚአብሔር ቸር እንደሆነ ቀመሱ እዩም በርሱም ይታመን ሰው ምስጉን ነው የሚፈሩት አንዳች አያጡምና ቅዱሳኑ ሁሉ እግዚአብሔርን ፍሩት ባለጠጎች ደህዩ ተራቡ እግዚአብሔርን የሚፈልጉት ግን ከመልካም ነገር አይጎዱ። መጽሐፍ ቅዱስ ጋር ያለን ነገር ይሄ ነው። በቃ ምንም ይሁን ምንም በምድር ላይ ምንም ነገር ይፈራረቅ በህይወታችን ምንም ነገር ይከናወን መጽሐፍ ቅዱስ የሚነግረን እግዚአብሔር ሂስ ጉድ በጣም ቸር ነው እና እግዚአብሔር የሚቀመስ ነው። ስትቀምሰው የሚለው ስኳር ምን ምንድን ነው የሚለው ስኳር ስኳር ነው። ቸኮሌት ቸኮሌት ነው። በቃ እግዚአብሔር ይቀመሳል። ስትቀምሰው ቸርቸር ይላል። ቸርቸር ይላል። እና እነዚህ ባለጠጎች ይደህያሉ ይላል። ያገኘ ሰው ያጣል። ፖሲቢሊቲው አለ። አንበሶች ይላል አዲስ መደበኛ ትርጉም ይራባሉ ይላል። ፖሲቢሊቲው አለ። በጣም ኃይለኛው ተናጣቂ ሁልጊዜ የሚሰበስበው ሊያጣና ሊራብ ይችላል። እግዚአብሔርን የሚፈልጉ እነዚህ ከመልካም ነገሩ ጋር የሚጣበቁ ከመልካም ነገሩ ጋር የተያዙ እነሱ ግን መልካም ነገር አይጎድልባቸውም። ለምን? ልክ በወይኑ ግንድ ላይ እንደተጣበቀ ቅርንጫፍ መልካም ከሆነው አምላክ ጋር የተያዙ እነዚህ መልካም ከሆነው አባት ጋር የተያዙ እነዚህ ከጥላዎቹ ስር ከላባዎቹ ስር የሚያድሩ እነዚህ መልካም መሰብሰብ ያላቸው ከመልካም ነገር አይጎድሉም። ምክንያቱም ሁሉ እሱ ሁሉ ጊዜ መልካም ስለሆነ። ክብር ለአምላካችን ለእግዚአብሔር ነው። ሁለቱ ተደምረው ነው የእግዚአብሔርን መልካምነቱም ጭከናውም ተደምረው እግዚአብሔር መልካም ነው። እንደውም የክርስትና ህይወታችንን በዚህ በአምፕሊፋየሩ ብንመስለው አጉልቶ አምፕሊፋየሩ ድምጽ ተቀብሎ አባስቶን አይደለም ያወጣው። ወይም ደግሞ የክርስትና ህይወታችንን እንደ መስታወት ብናየው መስታወቱ ብርሃን ሲያንጸባርቀው በምንድን ነው? ያገኘውን ነገር ወደዛ እንደሚያንጸባርቀው ክርስትና ህይወታችን ዋናው ነገሩ ዋናው ቁም ነገሩ ዋናው ነገሩ ምንድነው? የእግዚአብሔር መልካምነት ማጉላት ነው። የእግዚአብሔር መልካምነት ነገር
ማነሳሳት ነው። ክርስትና ህይወታችን ክርስትና ህይወታችን ትልቁ ስራው የእግዚአብሔርን ደግ ነገር ደግነቱን መልካምነቱን ማጉላት ነው። መቃዋ ስራችን እሱ ነው ማለት ነው። በደም ሰው ህይወትሽን ቢያየው ሊያይ የሚችለው የእግዚአብሔር መልካም አብየት እግዚአብሔር ደግ ነው ለሷ ነው። ህይወትህን በደንብ ብታየው ሚሆነው የሚበልጠው ሚጎላ ነገር ያለው አቤት እግዚአብሔር ለኔ እንዴት መልካም ነው ለምትሉት። ግን እኛ አንዳንድ ጊዜ መውደቅ መነሳቶች በህይወታችን ውስጥ ለሚፈራረቁ እኛ ምናተኩረው እነዚህ ጥቁር የሆኑ የሚመስሉ ነገሮች ወደታች ወረዱ ነገሮች ምናምኖች ስለሆነ ሐሳባችንን የሚይዙት እሱ አይነበብልንም። እንደም እየዘለለ የሚያነብሰው አይታችሁ ታቃላችሁ። እና እንደዛ ነገር ነን እኛ ሰማው እየዘለልን ነው ምናነበው። እኔ ምን ነገር ሆኖ ልኛ ቃል እኔ ምን እሷ ተዘምር እንጂ ምናምን ነው ምንለው። እና ግን የእውነት ግን ህይወታችንን ካየነው የእግዚአብሔር መልካምነት የሞላበት ነገር የሱ መልካምነት ባይኖር ዛሬ አልነበረም። እና ጸሎቴ በዚህ አመት ለኔም ለእናንተም ለሁላችንም እንድንበረታበት የምፈልገው ነገር አንድ ነገር ስለ እግዚአብሔር ያለን አስተሳሰብ አቲቲዩድ ስለ እግዚአብሔር ያለን መረዳት እርሱ መልካም ነው በሚል እንድንሞላ እግዚአብሔር መልካም ነው ብለን እንድንሞላ። ምክንያቱም ማቴዎስ 25 ላይ መክሊት የተሰጣቸውን አገልጋዮች አስቡ። ለአንዱ 1 ለአንዱ 2 ለአንዱ 5 ተሰጣቸው። ጌታው መጥቶ ሲቆጣጣራቸው ባለ 5ቱ 10 አስረከበ፣ ባለ 2ቱም እንዲሁ ከነ ትርፉ አስረከበ። ባለ 1ዱ ጋር ሲደርስ እስቲ አምጣ ብሎ ሲለው ትዝላችኋል ምን እንዳለ? ጌታ ሆይ አለ አንተ ክፉና ጨካኝ አንተ ብሎ ነው የሚጀምረው። የተጠየቀው መክሊቱን ከትርፍ ጋር አምጣ ነው የተባለው። ዝም ብሎ መጽሐፉን አቅርቦ ዝም አይልም እንዴ? አንተ ብሎ ነው የጀመረው። ምክንያቱም አቲቲዩድ አለው እና መጥቶ አንተ ክፉና ጨካኝ ነው። ጌታው ሲመልስ ምን አለ? እኔ ክፉና ጨካኝ መሆኔን ብታውቅ ኖሮ ለሰው ሰጥተው አስነግደህበት ከነ ትርፉ ታመጣ ነበር ብሎ ነው ያለው። እና በእውነት ስለ እግዚአብሔር ያለን ሐሳብ ምንድነው? ስለ እግዚአብሔር የምናስበው ነገር ምንድነው? እሱን እግዚአብሔር እንደቃሉ ትክክል ያርግልን። በእለት ሁኔታው በእለት ያየር ሁኔታው ላይ ተነስተን ሳይሆን ቃሉ እንደሚለው መንፈስ ቅዱስ እንደገለጠልን ከክርስቶስ እንደተማርነው ከመንፈሱ እንደተገለጠልን እግዚአብሔርን በእግዚአብሔርነቱ እንድናውቅ ጌታ አይኖቻችን ይክፈትልን። you know አንዳንድ ጊዜ ከቤተሰብ ያመጣ ነው ይሆናል ከደሞ ከተላዩ የእምነት ክፍሎች የመጣንበት ይሆናል ከትምህርት ቤት ይሆናል ካነበብነው ይሆናል somehow ይሆን ሐሳብ ገብቶ ስለ እግዚአብሔር ያለን ሐሳብ ትክክል አይመጣ። እና እግዚአብሔርን አንዳንድ ቀን እንደ ዳኛ ይሆን በቃ ልክ ዳኛ ስፖርት ሜዳ ላይ ፊሽ ካለው የሚጠባበቀው አንድ የሆነች ነገር ስተት ከሰሩ ያቆማ ሁሉ ነገር ፍሪዝ ያረጋል። ከዛ በኋላ ቅጣቱ ይመጣል። መቃም ስራው እሱ እግዚአብሔር አንደልክ እንደሱ አይነት ይሆንብናል። እና አንዳንድ ጊዜ ደግሞ ቱዛዘር ኤክስትሪም ደግሞ እንደ ሳንታ እንደ ደግዬ ሳንታ እንደ ሁሉ ነገር ስንጠይቀው እንደሚሰጠን ምናምን ነገር እንደምናገኛለን ልጆች እንሆናለን። ግን አይደለም። በእውነት እግዚአብሔርን በቃሉ እንዳለው ቸርነቱንም ያውቀ ነው ጭከናውንም አውቀ ነው። እነዚህን በጣም አጣጥመን እና ያያይዘን እግዚአብሔር እንድንረዳ እግዚአብሔር ይርዳን። ጌታ መልካም ጌታ በጣም መልካም አምላክ እሱን እንድንይዝ ነው የዚህ ትምህርት ዋናው ነገር። እግዚአብሔር በፊታችን መልካምነቱን ሲያሳልፍ የእግዚአብሔር መልካምነት በህይወታችን በመንገዳችን በጎረቤታችን በወንድማችን በህይወታችን ስናይ መልካም የሆነው አምላክ በመልካምነቱ ሲመጣ ያንን ሪኮግናይዝ እንድናደርግ እግዚአብሔር ይርዳን። ጌታ መልካም ነው። ጮሁና እግዚአብሔር መልካም ነው በሉስ። አው ቃሉ እንደሱ ነው የሚለው መዝሙር 145 ላይ እግዚአብሔር ለሚታገሱት ቸር ነው ይላል። ለሚታገሱት መልካም ነው ምህረቱን በስራ ሁሉ ላይ ነው ይላል። He is good to all ለሁሉም እግዚአብሔር መልካም ነው። አላመኑትም ላላመኑትም ዝናብን የሚሰጥ እሱ ነው። እሱ ነው በጎነትን የሚያደርግ እሱ ነው። ጠባቂ እሱ ነው። አገር አስተዳዳሪ እሱ ነው። ምድሩን ሁሉ በቃሉ ደግፎ እንዳለ ወጥሮ ያዘ እሱ ነው። እግዚአብሔር አምላክ የተባረከ ይሁን። ስለዚህ ነው ጌታ ሲመጣ መልካም እረኛ እኔ ነኝ ብሎ የመጣው። መልካም እረኛ እኔ ነኝ ነፍሱን ስለበጎቹ እንደሚሰጠው መልካም እረኛ ሟያተኛ እንዳለው ነው እኔ ነኝ ብሎ መጣ። እግዚአብሔር መልካም እረኛ ሐሳባችን ልባችን ስለ እግዚአብሔር ምናስበው ልክ እንደዚህ መልካም ይሁን። you know መጀመሪያ ይሄ ሁሉ ረብሻ የመጣው የዓለም መውደቅ አጥያቱ ምናምን እኮ የመጣው ሄዋን ጋር መጥቶ ሰይጣን ሐሳቧን አበላሽቶት ምንድነው ያበላሽባት? እውነት እግዚአብሔር ምን አስቦ ይመስልሻል? እንደሱ እኮ አምላክ እንዳትሆኝ ነው። ይቻላል እውነት ደግ ቢሆን መልካም ቢሆን ብትበሉት እኮ አይናችሁ ይከፈት ነበር ብሎ ሐሳቡን ያበላሽው።
እና ሁሉ ጊዜ ሁኔታዎቻችን የሰይጣን ስራ ነገሮቹ የዚህ ዓለም ነገር በሙሉ ታርጌት የሚያረጉት ስለ እግዚአብሔር ያለንን ሐሳብ ማበላሸት ታግሰነው እንዳንቀመጥ መልካምነቱን እንድንጠራጠር አድርጓል። በእምነት እንዳልከተለው አረታው ይለኛል ይመጣ ጫክኝ ራሴን እንዳልሰጠው ሪስክ ወስጄ አንተን ብከተል ይሻለኛል ብዬ ሁለንተናይ ለሱ እንዳልጠውለት ዋ ይለኛል። ግን እግዚአብሔር መልካም ነው ቃሉ እንደሚለው። እሺ መልካምነቱ በእምነት የተገለጠው መልካምነቱ የተገለጠባቸውን መንገዶች መጽሐፍ ቅዱስ ሲናገር ሁለት ነገሮችን እናስባለን። የመጀመሪያው በፍጥረት ውስጥ ባሉት በረከቶች ማለት ይሄ እግዚአብሔር ይሁን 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 ብሎ የሰራው ነገር ምን ሆኖ ተገኘ? መልካም ሆኖ ተገኘ። እግዚአብሔር ከሰራው ነገር ክፉ የሆነ ነገር ምንም ነገር የለም። በኋላ የመጣጣጣ ነው እንጂ እግዚአብሔር ያደረገው ነገር ሁሉ መልካም የሆነ ነገር በእውነት መልካም ነው። ዙሪያችንን ብናየው እግዚአብሔር ያደረገው ነገር ሁሉ መልካም ነው። ጌታ ይመስገን። እንደው እንቅልፍን ስለሰራ አመስግናችሁ ታውቃላችሁ? ስራንስ ስለሰራ ይሁት የሆነው ነገር በሙሉ እግዚአብሔር ከቸርነቱ ከመልካምነቱ ያደረገው ነገር ነው። ሰው መኖርስ አንዳንድ ጊዜ እንደው ሰው ነገር ምናምን ላል እንጂ እውነት አሁን እኔ ሰው ነው ብሎ አካባቢ ያለው ሰው በሙሉ ትርክ አርጎ ቢወስድና ይሄውል ሰፋ ሰፋ ብለ ይሄው ያንተ ብቻ ነው አገር ምድሩ በሙሉ ያንተ ነው ቴክሳሱ ዳውንታውኑ ቢለኝ አራኔ ከነ ምናምኑ እናንተ ነው መሰለ ቆንጆ የለም በእውነት በእውነት እናንተ ሰው ነው መሰለ ነገር የለም በህይወት በእውነት ሰው ነው መሰለ ነገር የለም ክብር ስጦታ ነው ሰው ብቻውን ይሆን ዘን መልካም አይደለም ብሎ ጌታ ተናገረ። ብቸኝነትን ጌታ ልክ እንዳለ ስለሚያቅ አብረን እንድንኖር ይሄው የእግዚአብሔር ስጦታ አይውት ሁሉ ነገር እግዚአብሔር መልካም እንዲሆን አድርጎ በፍጥረቱ የሰራው ነገር ምስክር ነው እግዚአብሔር መልካም አምላክ እንደሆነ ስራው መልካም ነው። እንደውም ሐዋርያ ሥራ ምዕራፍ 14 ምንድነው የሚለው ቁጥር 17 ላይ ከሰማይ ዝናብን ፍሬ የሚሆንበትን ሞራስ ሲሰጥ ልባችንን በመብልና በደስታ ሲሞላው ራሱን ያለ ምስክር አልተወም። ኤቭሪ ታይም በልተን ስናገሳ ምስክር ነው። የምን ምስክር ነው? ጌታ መልካም የሆኑ ጌታ መልካም የሆኑ ምስክር ነው። ይው ዛሬ መቃወሱ ስላለ ፍጥረቱ ውስጥ ቀውስ ስላለ ነገሩን ያጠፋብናል። ፍጥረት በኃጢአት ምክንያት ስለተቃወሰ ነገር ስለተበለሻሸ ነው ምንቸጋገረው እንጂ እግዚአብሔር ያደረገው ነገር በሙሉ መልካም ከጸሎት ጋራ በመስጋና የምትወስዱት ነገር ነው በሙሉ እግዚአብሔር ያደረገው ነገር ያ መልካም ነገር ስለሆነ ማየት ብንችል ብቻ ጌታ አይኖቻችንን ቢከፍትልን ልባችንን ቢያበራው መልካምነቱን ማየት ብንችል ይኖ እነዚህ በጣም የተዋደዱ ጎበዝ ወጣቶች ገና በትኩስ በእድሜ ላይ ያሉ በጣም የተዋደዱ ሰዎች የሚሆኑት እኮ የሚሆኑት ነገር አይ ዶንት ኖ በቃ the beauty is ምንድነው ይባላል በሰውዩ በተመልካቹ አይን ውስጥ ነው ለሚባለው ውበት እና እነዚህ የተዋደዱ ወጣቶች የሚያዩት ምንም ነገር ይሁን የሚያየው በቃ የሚታየው ቆንጅናዋን በየትም በኩል ይሄን ቆንጅናዋን የሚታየው ምንም አይነት የተበላሸ ነገር ቢሆን ደስ ቆንጆ ነው የሚያየው። ጌታ አይኖቻችንን ቢከፍትልን ከምናየው በግራ በቀኝ ከምናየው ባጠገባችን ካለው ከሁሉ ነገር ከምናልፍበት ነገር ውስጥ እንኳን ክፉም እንኳን ቢሆን ነገር ሁሉ ለበጎ እንዲደረግ እናውቃለን ይያልን መልካም መልካሙን የምናይበት አይን እግዚአብሔር ይስጠን። ተስማማላችሁ? ጆቻችሁን አንሱን ጸልይ። የዘላለም አምላክ እግዚአብሔር ሆይ ይሄው ጌታ ሆይ አይኖቻችን እንዲዳሰሱ ወደ አንተ መተናል። አይኖቻችን እንዲነካ የልባችን አይኖች እንዲነኩ ወደ አንተ ቀርበናል። አንተ አይንን የፈጠርከ አምላክ እግዚአብሔር ደግመህ አይናችንን ባክህ ዳስልን ውበት ያሆነውን ስራህን ማየት እንድንችል ፍጹም የሆነውን ስራህን መመልከት እንድንችል አንተ ጌታው እንከን የሌለብህ ለጋስ አምላክ ደግ እግዚአብሔር ሩሩህና ጌታው ይቅር ባይ እንደሆንክ ምናይበት አይኖቻችን እንዲከፈቱ በኢየሱስ ስም እንጸልያለን። እርሱ በመስቀል ላይ ወደ መስቀል ሲሄድ መልካምነትህን ጌታው አይቶ እንደጸና እንደታገሰ እንደቆመ እኛም በመናልፍበት መንገድ እግዚአብሔር መልካም ነው ብለን ምንቆምበት መረዳት እንዲሞላን በኢየሱስ ስም እንጸልያለሁ። ኦ የኔም የህዝብህም አይኖች በኢየሱስ ክርስቶስ ስም የተከፈቱ ይሁኑ። ይህ አመት ጌታ ሆይ
አይን መልካምነትን ብቻ በመናይበት አይን እንድትባርከን በኢየሱስ ስም እንጸልያለን። ከሞት ላይ ጌታ ሆይ ህይወትን ማየት እንድንችል፣ ከጠፋው ነገር ላይ የተገኘ ነገር ማየት እንድንችል፣ ከተበላሸው ነገር ላይ ቀና ነገር ማየት እንድንችል፣ የለም ከመባለው ውስጥ የሞላ ነገር ማየት እንድንችል፣ እነሆ እግዚአብሔር ሁሉ ባዶ ከመስል ነገር ውስጥ እግዚአብሔር ሆይ የተተረፈረፈውን መልካምነትን ማየት እንድንችል በኢየሱስ ክርስቶስ ስም የእምነት አይኖች ይሁንልን። በኢየሱስ ክርስቶስ ስም የሚያዩ አይኖች ይሁንልን። ጌታ ሆይ ስም ይባረክ። ወገኖች ሆይ ምናልባት ዛሬ ጠዋት ጎኔ እምቢ ብሎኝ ተነስቼ ሊሆን ይችላል። በመከራ እግሬን ካልጋው ርጄው ወደ እግዚአብሔር ቤት ልሄድ ግድ የለም ብዬ መጥቼ ሊሆን ይችላል። ይሄ የእግዚአብሔር መልካምነት አይቀንሰው። ምክንያቱም ይሄን መልካምነት ያላዩ የመጨረሻ አስተንፋሳቸውን ሰጥተው ካፈር በታች ያሉ ብዙ ሺህ ሰዎች አሉ። ብዙ ሰዎች አሉ። በህይወት አላችሁ፣ እግዚአብሔር መልካም ነው። ፀሐይ ወጥቷል፣ እግዚአብሔር መልካም ነው። እስትንፋስ በውስጣችሁ አለ፣ እግዚአብሔር መልካም ነው። ወደ እግዚአብሔር ቤት መጣችኋል፣ እግዚአብሔር መልካም ነው። በእግዚአብሔር ቤት ትዘምራላችሁ፣ እግዚአብሔር መልካም ነው። እግዚአብሔር በፍጥረቱ በዙሪያው ባለው ነገር ብቻ ሳይሆን መልካምነቱን የሚገልጠው በማዳኑ፣ እግዚአብሔር መልካምነቱን ይገልጣል። በማዳን ማዳን የማን ነው? የእግዚአብሔር ነው። በማዳን እንዴትና የት መቼ በምድር ህይወታችን በዚህ 70ና 80 በሚታክሏ የምድር ኑሯችን ውስጥ ጣልቃ እየገባ ሲያወጣን መልካም ነው ማለት ነው። ጣልቃ እየገባ ሲያስመልጠን መልካም ነው ማለት ነው። መዝሙር 107 ጋር ሂዱ እስቲ። መዝሙር 107 በቅንፍ 107 ከቁጥር 1 ጀምሮ አነባዋለሁ። ቸር ነውና ምህረቱ ለዘላለም ነውና እግዚአብሔርን አመስግኑ። እግዚአብሔር ያዳናቸው ከጠላቶች እጅ ያዳናቸው ይናገሩ። መልካም ይሆነላቸው ማለት ነው። ቸር ነውና ምህረቱም ለዘላለም ነውና እግዚአብሔርን አመስግኑ። እግዚአብሔር ያዳናቸው ከጠላቶች እጅ ያዳናቸው ይናገሩ። ከምስራቅና ከምዕራብ ከሰሜን ከባህር ከያገሩ ሰበሰባቸው። ውሃ በሌለበት ምድረ በዳ ተቅበዘበዙ፣ የሚኖሩበትንም ከተማ መንገድ አላገኙም። ተራቡ ተጠሙ፣ ነፍሳቸው በውስጣቸው አለቀች። ቁጥር 6ም እንደሚለው በተጨነቁ ጊዜ ወደ እግዚአብሔር ጮሁ፣ ከመከራቸውም አዳናቸው። እስቲ ቁጥር 13 እናንብበው። እንዲህ ይላል በተጨነቁ ጊዜ ወደ እግዚአብሔር ጮሁ፣ በመከራቸውም አዳናቸው። ቁጥር 19ን ከኔ ጋር በሉት በተጨነቁ ጊዜ ወደ እግዚአብሔር ጮሁ፣ ከመከራቸውም አዳናቸው። ቁጥር 28ን በተጨነቁ ጊዜ ወደ እግዚአብሔር ጮሁ፣ ከመከራቸውም አዳናቸው። ከዛ ቀጥሎ ያለውን ትዩት አውሎንም ጸጥ አደረገ፣ ሞገዱንም ዝም አለ። ዝም ብሏልና ደስ አላቸው፣ ወደ ፈለጉትም ወደብ መራቸው። ለሰው ልጆች ስላደረገው ታምራት ስለ ምህረቱ እግዚአብሔርን ያመስግኑት። በተጨነቁ ጊዜ ወደ እግዚአብሔር ጮሁ፣ ከመከራቸውም አሳረፋቸው፣ አዳናቸው። ጣልቃ እየገባ እዚህ ጋር ያሉትን ሰዎች ሲናገር አውሎ ገጠማቸው ይላል። ምን? በመርከብ ሲሄዱ በጀልባይቱ ላይ ሳሉ አውሎ ገጠማቸው። አውሎውን ጸጥ አደረገላቸው፣ ሞገዱንም ዝም በላለላቸው። ዝም ብሏልና ማን ነው ዝም ያለው? ሞገዱ ዝም ብሏልና ደስ አላቸው፣ ወደ ፈለጉት ወደብ መራቸው። ወገኖች ሆይ እዩት። እኛ አሁን አንድ ቦታ ለመሄድ ጂፒኤሱን ከፍተን አድራሻችንን ሞልተን ከዛ ሴትዮዋ አሁን ወደፊት ሄደ ወደ ቀኝ ስትለን እንታዘዛለን። ወደ ግራ ስትለን 10 ማይል እንዴት እንሄዳለን። እዛ ምን ፈልጎ ቦታ ጋር ስንደርስ ታሪኩ የኛና የሴትዮዋ ትብብር አይደለም። የደረስነው በመልካምነቱ ነው የደረስነው። ይሄ በጣም ኃይለኛ ነገር እንድናውቅ ያስፈልጋል። ጌታ ጣልቃ እየገባ ቸርነትና በጎነት እያደረገ እያዳነ ነው ያደረሰን። እግዚአብሔር አምላክ የተባረከ ይሁን። ክብር ለአምላካችን ለእግዚአብሔር ይሁን። ወገኖች ሆይ እግዚአብሔር የተባረከ ይሁን። ቁጥር 43 ነውት። ቁጥር 43 እዚሁ ምዕራፍ ላይ ማለት ነው። መዝሙር 107 ቁጥር 43 ጥበበኛ የሆነና ይህን የሚጠብቅ ማን ነው? ጥበበኛ የሆነና ይህን የሚያስተውል ማን ነው ማለት ነው። እርሱ የእግዚአብሔርን ምህረት መልካምነት ያስተውላል። ጥበበኛ የሆነ ሰው፣ ልባም የሆነ ሰው የእግዚአብሔርን መልካምነት ያያል። ከተነሳበት ደረሰበት ጋር ሲደርስ የሚያውቀው ነገር እግዚአብሔር እንዳደረሰው የሚያደርስ እግዚአብሔር እንደሆነ ነው የሚያውቀው። ጌታ ጣልቃ ሲገባ ሲያድን መልካምነቱን መግለጡ ነው። ምናልባት ትልቁ መዳን የሚባለው ከኃጢአትና ከሞት መዳን ነው። እውነት ነው፣
የዘላለም ሞት ካለበት ከኃጢአት የዘላለም ሞት ካለበት ከእግዚአብሔር የመለየት ህይወት እግዚአብሔር ያድነን ዘንድ የሰራው ትልቅ ስራ አለ። እሱ መልካምነቱን ይገልጣል። ቲቶ ምዕራፍ 3 ጋር ሄዱ እስቲ። ቲቶ ምዕራፍ 3 ያንን መዳን ካየን በኋላ ወደ ሌሎች ነጥብ ይሄዳለን። ቲቶ ምዕራፍ 3 ቲቶ ምዕራፍ 3 ቁጥር 3 ምዕራፍ 3 ቁጥር 3 እኛ ደግሞ አስቀድመን ድሮ ጌታን ሳንቀበል ውጪ ይያለን የማናስተውል ነበርንና የማንታዘዝ የምንስት ለምኞትና ለልዩ ልዩ ተድላ እንደ ባሪያዎች ምንገዛ በክፋትና በመቀኝነት የምንኖር የምንጣላ እርስ በርሳችንም የምንጠላላ ነበር። ነገር ግን ይላል ያሁኑ ሁኔታችንን በጌታ ሆነን ያለውን ሲናገር ነገር ግን አሁን የመዳኒታችን የእግዚአብሔር ቸርነትና መልካምነቱና አዳኝነቱ እና ሰውን መውደዱ በተገለጠ ጊዜ እንደ ምህረቱ መጠን ለአዲስ ልደት በሚሆነው መታጠብና በመንፈስ ቅዱስ በመታደስ አዳነን እንጂ እኛ ስላደረግነው በጽድቅ ስለነበረው ሥራ ስለኛ ጉዳይ አይደለም። ያን መንፈስንም በጸጋው ጸድቀን በዘላለም ሕይወት ተስፋ ወራሾች እንድንሆን በመድኃኒታችን በኢየሱስ ክርስቶስ በእኛ ላይ አትርፎ አፈሰሰው። ቃሉ የታመነ ነው ይላል። ኦ ወገኖቼ እግዚአብሔር መልካም አምላክ ነው። መልካም አምላክ ነው። እዩት፣ እግዚአብሔር መልካምነቱና ሰውን መውደዱ በተገለጠ ጊዜ እንዴት ነው የተገለጠው? አንድ ልጁን ሰጥቶ መልካምነቱንና ሰውን መውደዱ በተገለጠ ጊዜ ታሪካችን ተቀየረ። እግዚአብሔር መንፈሱን ሰጠን። ይሄ የተሰጠው የእግዚአብሔር ስጦታ ፐርፌክት ጊፍት የሆነው መልካም የሆነው ክርስቶስ መጥቶ ያንን ህይወትና መንፈስ አትርፎ በሽበሽ አርጎ አፈሰሰው በእኛ ላይ። እግዚአብሔር እንደዚህ ነው መልካምነቱን የገለጠው። ሰው ይወድ ሲወድ ሰውን ሲወድ እኔ አረ እሷ ይወዳታል እኮ ይወዳታል ተወደዋለች ከተባለ ሰው የሚቆጥረው ነገር እንዴ ምንም ያክል ወርቅ ጣቷ ላይ አሁን ደግሞ አልማዝ ተጀምሯል አለ አልማዝ አስገብቶላታል አታይም እንዴ ነው ነው የሚሉት። ወይም ደግሞ መኪናና ቤት ካለው ደግሞ መኪናና ቤት ከሆነ አስረከባት እና ምንም የሚባለው የሆነ ነገር የሚቆጠር ነገር የሆነ ነገር እነዚህ ነገሮች ናቸው የሚቆጠሩት። እግዚአብሔር ግን ቸርነቱን ለመግለጥ መልካምነቱን ለመግለጥ በጎነቱን ለመግለጥ እግዚአብሔር ማስረጃ ብሎ ያቀርባል። በምን ወደድከን እንዳንለው እግዚአብሔር መልካም ነው ወይ እንዳንል ሁልጊዜ መልካም ነው ወይ እንዳንል የመጨረሻውን ስጦታ የከበረውን ስጦታ እውነት የሆነውን ስጦታ ማንም ሊያቀርበው የማይችለውን ስጦታ እግዚአብሔር ያን መልካምነቱን ሰጠ ገለጠ። ምናልባት ከሰው ልጆች መካከል ለጻድቅ ሰው የሚሞት ይገኝ ይሆን ይሆናል ማለት ለጥሩ ሰው ከመሞት እኔ ልሙት ጥሩ ሰው ከመሞት እኔ እንትናላችሁ ፕሮሰስ ማድረግ እንኳን ፖዝ አረጋችሁ ቆማችሁ እኮ መጽሐፍ ቅዱስ ግን የሚነግረን ለኃጢአተኞቹ እግዚአብሔርን ለሚጠሉት የለም ለምንለው አጥብቀን ለሸሸነው ጅግ ቢላልን ለኛ ለጠላቶቹ ገና ጠላቶቹ ሳለን እሱ ራሱን ሰጠ። መልካም ማለት እንደዚህ መልካም ማለት እንደዚህ ነው። ሌላ መልካም የለም። መልካም ስንት ነው? አንድ። ቸር ስንት ነው? አንድ። only one ሌላ የለም ሌላ የለም። እና ይሄ ሰው የመጥቶ ማቴዎስ ወንጌል ላይ ታገኙታላችሁ 19 ላይ መጥቶ ጌታ ሆይ የዘላለም ህይወት እንዳገኝ ምን መልካም ነገር ላድርግ አለው። ጌታም መልካም ላድርግ ትላለ መልካም አንድ ብቻ ይሄንን ማርቆስ ሲጽፈው 12 ላይ ቸር መምሮ ይብሎ ሲመጣ እሱም ፒካርጎ ጌታ ቸር ለምን ትለኛለ ቸር አንድ ነው ቸር አንድ ብቻ መልካም አንድ ብቻ። በህይወታችን ይሄን ቆርጠን እንድንኖር እግዚአብሔር ይርዳል። በእውነት ሌላ ቸር የለም ያለው ቸር አንድ ነው። እና ታዲያ ይሄንን መልካም ነገር ሚስተር ኤክስ ሲያመጣልኝስ ወይም ሚስ ዋይ ስታመጣው ቸር መሆኑ አይደለም እንዴ? ባለ በተረፈው ነው እሱ ምን እንት ሜልማን ነው ማለት ይ በቃ ፖስተኛው ተልኮ ይመጣል እንዴ? እሱ የእግዚአብሔርን ቸርነት ነው እናንተ የምታረጉልኝ።
እርስ በርሳችሁ እግዚአብሔርን ቸርነት ነው የምትደራረጉት። ቸር እግዚአብሔር ብቻ እግዚአብሔር ከሰማይ ካልሰጠ ሰው ሊቀበል አይችልም። ይሄ ማለት እነዚህ የሚሰጡን የሚያግዙን የሚደግፉን ሰዎች ዋጋ ላሳጣቸው አይደለም። ትረዱኛላችሁ። ግን መጽሐፍ ቅዱስ አክርሮ አጠንክሮ የሚናገረው ቸር አንድ ብቻ ነው ማለት ነው። ሌላ ተስፋ እንዳይኖረኝ፣ ሌላ የምጠባበቅበት እንዳይኖረኝ፣ ሌላ አይኖቼን ማነሳበት ስፍራ እንዳይኖረኝ፣ ቸር አንድ ብቻ፣ ምንጩ አንድ ብቻ፣ እሱ ብቻ ሆኖ እንድኖር ዲኖ። እንደዚህ ሆነ ስኖር ነፃ እንደምንወጣ በጣም በጣም ነፃ እንወጣለን። በጣም ነፃ እንወጣለን። የሰው እጅ አይተን መዛላችን ይቆማል። ከሰው ተስፋ አድርገን ባጣን ጊዜ ያለውን ውድቀት ያጠፋልናል። ስናገኝ እግዚአብሔርን ብቻ እያመሰገን እንድንሆናለን። ለእሱ ክብርን እየሰጠን እንሄዳለን። ለእነሱ የሚገባቸው ነገር አድርገን ለእግዚአብሔር የሚገባውን አድርገን በነፃነት መኖር እንጀምራለን። ቸር ስንት ነው? እግዚአብሔር መልካም ነው ብሉና ጩሁ። እንደገና ጩሁ። እግዚአብሔር መልካም ነው። የእግዚአብሔር ስም ብሩክ ይሁን። እግዚአብሔር መልካም ነው። በቃ ይሄን በህይወታችን ተጽፎ ዝማሪያችን፣ ቋንቋችን፣ ሁሉ ነገራችን እግዚአብሔር መልካም ነው እንዲሆንልን እግዚአብሔር ይርዳ። ለሙሴ እሱ ነው መልካምነቴ፣ የኔን ባህሪ ማንነቴ በፊት አሳልፋለሁ። And then you will know እኔ እግዚአብሔር መልካም አምላክ እንደሆንኩ ማለት እንከን የሌለበት ግን የማይባል ፍጹም አምላክ። እቃን አይታችሁ ይሄ መልካም ነው እንደምትሉት ከዚያ በላይ እግዚአብሔር ፍጹም ነው፣ መልካም ነው ትሉታላችሁ። እሺ ታዲያ እንደዚህ ከሆነ የኛ ሳላፊነት ምንድነው? እግዚአብሔር ለጋስ ምንም ነገር ሳይጠባበቅ ቸርነት የሚያደርግ ጀነረስ ከሆነ የኛ ምንድነው? የኛ ድርሻ ምንድነው የሚለውን ነገር በሁላችንም እንድንይዘው አቀርብላችሁና አብረን እንጸልያለን። የኛ ምላሽ መሆን ያለበት ሮሜ ምዕራፍ 2 ላይ ቁጥር 4 ላይ እንደዚህ የሚል ነገር ታገኛላችሁ። ወይስ የእግዚአብሔር ቸርነት ወደ ንስሐ እንዲመራ ሳታውቅ የቸርነቱንና የመቻሉን የትግስቱን ባለጠግነት ትንቃለህን የሚል ጥያቄ ታገኛላችሁ። ምን ማለት ነው? አሁን ምዕራፍ 2 ላይ የሚናገረው ደግሞ ለአይሁዶች ነው። የቅድሙ ምዕራፍ 11 ለአህዛቦች ነው። ከአይሁድ ወገን ለመጡት ክርስቲያኖች ምን ይላቸዋል ምዕራፍ 2 ላይ? እንዴ ህግ አለን፣ አብርሃም አለን፣ ነቢያት አሉን የምትል አንተ አትስረቅ እያልክ እያስተማርክ ራስህ እየሰረክ እንዴት ያለ ኑሮ ነው የምትኖረው ይላቸዋል ለአይሁዶች። እንደዚህ ያለስ ድፍረት ያለው እግዚአብሔር ስለታገሰ ነው? እግዚአብሔር መልካምነቱን ስለቀጠለ ነው? እግዚአብሔር ቸርነቱን ስላበዛ ነው? አረ አይገባም። ትንቃለህ እንደዚህ ንስሐ እንድትገባ አይገባህም ነው የሚለው። ወደ ንስሐ እንዲያመጣህ እኮ ነው የእግዚአብሔር ቸርነት፣ የእግዚአብሔር በጎነት ወደ ንስሐ እንድትመጣ እኮ ነው። ኤቭሪ ታይም እግዚአብሔር ቸርነት ሲያደርግ ወደ ንስሐ ሰው እንዲመጣ ነው። ይሄ በጣም ቁልፍ ነገር ነው። ጴጥሮስ ለዚህ ነው ምዕራፍ 3 ሁለተኛ ጴጥሮስ ምዕራፍ 3 ላይ በመጨረሻው ዘመን የሚዘብቱ ሰዎች ይመጣሉ። ሲዘብቱ ምን ይላሉ? የመምጣቱ ተስፋ ቃል ወዴት አለ? ሰኞ ማክሰኞ ሮብም እንዳለ ነው የውሽ ምሽከረከረው። ከመጀመሪያ ጀምሮ እንዳለ ሁሉ ነገር እንዳለ ነው የሚሄደው። ለአንዳንዶች የሚዘገይ እንደሚመስላቸው ጌታ ስለ ተስፋ ቃሉ አይዘገይም። ነገር ግን ሁሉ ወደ ንስሐ እንዲደርሱ እንጂ ማንም እንዳይጠፋ ወዶ ስለናንተ ይታገሳል ይላል ጴጥሮስ ይላል። ይህ ነው እግዚአብሔር ቸርነት ሲያደርግ፣ መልካምነት ሲያደርግ፣ በጎነት ሲያደርግ ሳይሰማው ሳያውቀው ሳይበደል ሳይከፋ አይደለም። ግን እግዚአብሔር መልካም አምላክ ስለሆነ ሰው ወደ ንስሐ እንዲመጣ ይቀጥላል። ምን ተስፋ አድርጎ? ንስሐ ዛሬ ይመጣ እንደሆን፣ ነገ ይመጣ እንደሆን፣ ከነጎዳ ይመጣ እንደሆን እግዚአብሔር ዝም ብሎ መልካም ነገሩን ማድረግ ይቀጥላል። እና ጳውሎስ ለሮሚ ሰዎች የሚለው አትናቁ፣ ንስሐ ግቡ ነው የሚለው። ስለዚህ ሰው የእግዚአብሔር ቸርነት ከደረሰለት ማለት ይህ ደግ አምላክ ስሰርቅ ሳጠፋ ሳበላሽ ብሉ እዛው እጅ ከፍጅ አድርጎ እጄን እንደዚህ አድርጎት ቤት ስመጣ እንደዚህ ሆነ። ምን ሆነ ነው? እንጸልይለት ለወንድማችን እንደዚህ ሆኖ መጣ ብንባል በእውነት እስካሁን ድረስ ምንም አይቀርም እኮ እዚህ ላይ ምንም አይቀርም። እና በሰላም እንደዚህ ሆነን የምንታየው ሁላችንም መልካም አምላክ የሚችል የሚታገስ አምላክ እያየ ስላልፈረደ ያወቀ እጅ በእጅ ስላልከፈለ ሁላችንም ያው ያማረብን ነው። ግን የሚለው ምንድነው? ይሄ እኮ እንደዚህ በመልካምነቱ ያማረብን ነገር ወደ ንስሐ እንዲያመጣ ነው። the whole purpose እሱ እንደዚህ ዝም ያለው ምን ወደ ንስሐ እንድንመጣ ነው። ስለዚህ ተከክለኛው ሪስፖንስ ለእግዚአብሔር መልካምነት ንስሐ ንስሐ። ሁለተኛው በመልካምነቱ ማረፍ መታመን ያስፈልገናል። በመልካምነቱ ማረፍና መታመን ይገባናል። መዝሙር 31 እናውጣና እናንብብ።
በቃሌ ከመለው ብናወጣው ጥሩ መዝሙር 31 መዝሙር 31 ኦኬ መዝሙር 31 መዝሙር በቅንፍ 31 ቁጥር 1 ላይ እንዲህ ብሎ ነው የሚጀምረው። አቤቱ አንተን ታመንኩ ለዘላለም አልፈር። ያምናል ማለት ይታመናል ማለት ነው። በጽድቅህ አድነኝ ጆሮህንም ወደኔ ያዘንብል ፈጥነህም አድነኝ። ታድነኝ ዘንድ መታመኛ አምላክና የመጠጊያ ቤት ሁነኝ። አምባዬና መጠጊያዬ አንተ ነህና ስለ ስምህ መንገዴን አቅና ምራኝ አንተ መታመኛዬ ነህና። እንዲህ ያለ ስለ መታመኑ ነው የሚያወራው። ከዛ ቁጥር 19 ጋር ሄዱ። ቁጥር 19 በአንተ ለሚያምኑ በሰው ልጆች ፊት ያዘጋጃት ለሚፈሩ የሰወርካት ቸርነት እንደምን በዛች። ለነማን ነው እግዚአብሔር ቸርነቱን የሰወረው? በአንተ ለሚያምኑ በአንተ ለሚያምኑ በእውነት እግዚአብሔር መልካም ነው ብሎ ለሚታመኑ በሰው ልጆች ፊት ሁሉ ሰው ምስክር ባለበት የሰወርካት ያዘጋጃት ቸርነት መልካምነት እንደምን በዛች። የተሰወረ መልካምነት አለ ማለት ነው። የተሰወረ ቸርነት አለ ማለት ነው። ማለት በእግዚአብሔር ስንታመን እግዚአብሔር ሰውም ያልጠበቀው እኛም ያልጠበቅነው ዲያብሎስም ያላየው አንድ የሰወራት መልካም ነገር አለችው። ለሚያምኑበት ለታመኑበት የሚሰውሩ አንድ ነገር አለው። እሱ እንዴት ብዙ ነው ያለን እኮ የሚደነቀው። ማለት ሙሴን እናስበው። ሙሴ በጣም ያማረ ህፃን ሆኖ ሲወለድ እናቱ አይታው ኖ ይሄንንማ እንዴት ተጥለዋል አለች። ድሮም እናት ነች ደግሞ በጣም ያማረ ልጅ ሆኖ ስታየው የበለጠ ተንሰፈሰፈች። የንጉስ አዋጅ ጥሳ ሸሸገችው። አንድ ቀን አንድ ሳምንት አንድ ወር ሁለት ወር ሶስት ወር ሲበዛባት ይሄንን ያማረ ነገር ምንም ከዚህ በላይ መቀጠል ስላልቻለች ውሃ ላይ ጣለችው። እናቲቷ ከዚህ በላይ ልታውቃት ይችላል። እና የፈርዖንም ደግሞ ልጅ ደግሞ መጣ ከውሃ ላይ ስታገኘው ምንም ከዚህ በላይ ልታውቃት ትችልም። የሆነ አንድ የወደቀ ውሃ ውስጥ ያለ ልጅ ብድግ አድርጋ ስታ አስገባች። እግዚአብሔር እንዴት ድንቅ አምላክ ነው! የተሰወረ መልካምነት አለው። የተሰወረ በጎነት አለው። ያማረ ነገር አለው። ያንን ህፃን አውጥቶት በቤተ መንግስቱ ሳሳድጎት ሰው ሁሉ የማያውቀውን እግዚአብሔር ብቻ ያዘጋጀውን የተሰወረ መልካምነት ለሙሴ ሰጠው። እንደዚህ አይነት የተሰወረ መልካምነት አይታችሁ ቀምሳችሁ የምታቆጃችሁ ነው። እስቲ እግዚአብሔር በእውነት የተሰወረ ነገር ሰጥቶኝ ያውቃል የምትሉ እግዚአብሔር አምላክ ይባርካችሁ። እውነት ነው፣ እግዚአብሔር የተሰወረ መልካምነት አለው። እንቀጥለው ጥቅሱን። በተከበበ ከተማ የሚያስደንቅ ምህረቱን በእኔ የገለጠ እግዚአብሔር ይመስገን። እኔስ ከአይን ፊት ተጣልኩ፣ በድንጋጤ አልኩ። አንተ ግን ወደ አንተ በጮኩ ጊዜ የልመናዬን ቃል ሰማኸኝ። ሁላችሁ ቅዱሳኑ እግዚአብሔርን ውደዱት። እግዚአብሔር እውነተኞችን ይፈልጋል፣ ትዕቢተኞችን ፈጽሞ ይበቀላቸዋል። ቁጥር 24 በእግዚአብሔር የምታምኑ ሁላችሁ በእግዚአብሔር የምታምኑ ሁላችሁ በርቱ፣ ልባችሁም ይጽና ነው የሚለው። እግዚአብሔር መልካም ነው ብዬ የማምን ከሆነ ልቤ ሊበረታ ሊጸና ይገባዋል። በምን ላይ? በእግዚአብሔር መልካምነት ላይ። በእግዚአብሔር መልካምነት ላይ ወገኖች፣ ስለ ጊዜ ማነስ ብዙ ቦታ አልሄድም፣ ግን ይህን ምሳሌ ላስታውሳችሁ። ገበሬ ይዘራል፣ የአሜሪካኑም የኢትዮጵያው። ደክሞ እንደ ችሎታው ዘርቶ ከስክሶ መሬቱን አስተካክሎ ዘሩን ዘርቶ ቀንና ማታ ደክሞ ሲጨርስ የእሱን ሲጨርስ በቃ አለቀ፣ የመዝሪያቱ ወራት አለቀ። ሲበቃ ምን እንደሚያደርገው ወደ ቤቱ ሄዶ መተኛት ነው ያለበት። ሌላ ምንም ምርጫ የለም። የእሱን ነገር ጨርሷል፣ የእሱን ጨርሷል። ቤቱ ሄዶ ይተኛል። ምንድን ነው የሚያስተኛው? መልካም አምላክ አለ ከላይ በጊዜው ጠብቆ አሁን ዝናብ የሚያስፈልግበት ጊዜ ነው ብሎ ከመሬት ውስጥ እንጀራ እንዲወጣ የሚፈቅድ አምላክ ዝናቡን ወዶ ፈቅዶ ይልከዋል። እሱን አምኖ ይህን መልካም አምላክ ተስፋ አድርጎ ይተኛል። መሬቱ ጠጥቶ አፈሩ እህሉን እስኪያመጣ ድረስ ጠብቆ የማጨድ የመሰብሰብ ወራቱ እስኪመጣ ድረስ በእግዚአብሔር ላይ ታምኖ ነው የሚኖረው። ሕይወታችን እኮ እንደሱ ነው። ጌታ የሚፈልገው ትላንት ያየኸው መልካም ነገር ካለ ዛሬ እንድታርፍ ይፈልጋል። እግዚአብሔር ያውቃል ብለህ እንድታርፍ፣ ጌታ መልካም ነው ለእኔ ብለሽ እንድታርፊ እግዚአብሔር ይፈልጋል። የትላንትናው መልካምነት ለዛሬ አቅም ሆኗችሁ እኔ እግዚአብሔርን አምነዋለሁ፣ መልካም ነገር እግዚአብሔር ለእኔ አለው። እሳቱስ ዳንኩም ባልዳንኩም እግዚአብሔር መልካም ነው። የሰው ልጆች ክርክርስ እዚህ ጋር እንደሚጠቅሰው በጣም የሚቆጡ ሰዎችስ እኔ አገኙኝም አላገኙኝም እግዚአብሔር መልካም ነው አለኛ ነገር እኮ። እሱን ስናምን እግዚአብሔር ለእኔ መልካም ነው ብለን ስናምን ነገር በጣም እንትናችን ይቀየራል። ድሮ ኢትዮጵያ ውስጥ አንድ ማስታወቂያ ነበር፣ ለቀጠሮ ይልሚል ትዝላችኋል? የሰዓት ማስታወቂያ
ረስታችኋል ነበር በኔ ዘመን የነበራችሁ ለቀጠሮ ኦሪስ ሰዓት ነው የሚል ማስተዋቂያ ነበር ኦሪስ ሰዓት ተስተውሳላችሁ ያ ኦሪስ ሰዓት ነው በቃ ለቀጠሮ ኦሪስ ሰዓት ይላል ማስተዋቂያው በሙሉ በቴሌቪዥንም በሬዲዮም ሲመጡ እኔ እናንተ ደግሞ እናውቃለን ሰው የሚገናኘው በዚህኛው አይደለም በላይኛው ሰው ቀጠሮ ሰጪው ቀጠሮ ተቀባዩ የሚገናኙበት የእግዚአብሔር መልካምነት ነው ሌሎች ነገሮች መካከል ገብተው እንዳያዘናጉን እውነቱን አውቀን መውጣት ይኖርብናል እውነቱ ያለው መነሳት ከእግዚአብሔር ነው መድረስ ከእግዚአብሔር ነው ማቀድ ከእግዚአብሔር ነው መፈጸም ከእግዚአብሔር ነው እግዚአብሔር ነው የሚሰጥ ከእግዚአብሔር ነው የምትቀበሉት እግዚአብሔር ነው ቸርነትና መልካምነትን በጎነት የሚያደርግ ልባችን በዛ ማረፍ ይኖርበታል ልባችን በዛ ማረፍ ይኖርበታል ደግነት የጌታ ነው እንደሱ ያለ ደግ ማንም የለም ልባችን በሱ ይረፍ በእውነት በሱ ይረፍ ዳቢሎስ እግዚአብሔር ይገሰጸው ሁሉ ጊዜ መጥቶ ይሄን ደግነት እንድንጠራጠር አስቦ እውነት እግዚአብሔር ላንቺ መልካም ቢሆን እንዴው ይሄ ሁሉ ለምን ደረሰብሽ ብሎ ይጠይቃል እውነት ነው ነገሩ ከብዶኛል ግን የእግዚአብሔርን መልካምነት አይለውጠው የመጨረሻው አመስጋኝ መሆን ያስፈልጋል የኛ ሪስፖንስ ንስሐ በእግዚአብሔር ታምኖ ማረፍ ሶስተኛው ግን አመስጋኝ መሆን ይኖርብናል መቼ ማመስገን የክርስትና ህይወታችን ባህሪው ነው መሆን ያለበት ፓተርኑ ምስጋና ነው መሆን ያለበት ለምን እንደው ታውቃላችሁ መልካም የሆነውን እግዚአብሔርን አይተን ሌላ ምን መሆን እንችላለን? ከማመስገን ሌላ እየተገረምን ከማመስገን በስተቀር you know እነዛ ለምጻሞች 10 ለምጻሞች ከከተማ ውጪ ይኖሩ የነበሩ ከሰፈር ውጪ ይኖሩ የነበሩ ውጪ ሆኖ ሰው እንዳይጠጋቸው ችግረኛ ነኝ እያሉ እየጮሁ ሰው ያሳልፉ የነበሩ ወደ እግዚአብሔር ቤት መውጣት የማይችሉ እነዛ ለምጻሞች ሉቃስ 17 ላይ ያሉት ድንገት ጌታ በጠገባቸው ሲያልፍ ጮሁ ማረን አሉት እርዳን ብለው ጮሁ መልካሙ ኢየሱስ ነካቸው ፈወሳቸው ከሰው ጋር እንዲቀላቀሉ አደረጋቸው ሂዱ ራሳችሁ ለካህን አሳዩ አላቸው በመንገድ ላይ ሲሄዱ አምነው ታዘዋልና ሙሉ ለሙሉ ነጹ ልክ የእግዚአብሔርን ቸርነት ሲቀምሱት የእግዚአብሔርን ቸርነት ሲያዩት ስታተሳቸው መቀየሩን በእግዚአብሔር መልካምነት መለወጣቸውን ሲያዩ ዘጠኙ ቶር ብለው የምስጋና ፕሮግራም አስበው ይሆኑ ወይም ደሞ ሌላ በፊትም እንግዲህ እንት ያላቸው ሰው የካከፋቸው ሰው ካለ ለሱ ለማሳየት ይሆን አይ ተበሻሽቁት ሰው ይኖር ይሆናል አላውቅም ዘጠኙ ወደ የጉዳያቸው ሄዱ የተመለሰው አንድ ብቻ ነው ሳምራዊ ሰው ነው እሱ ቀጥታ መጥቶ እግሩ ስር ሄዶ መጥቶ ድፍታል አመሰገነው ይላል ቃል የጌታ መልካምነት በህይወታችን ውስጥ ሲታየን ሲበራልን ዋው ይሄ እግዚአብሔር ነው ማለት እንጀምር ሌላ ነገር ሊመጣልን አይችልም ትክክለኛው ነገር መሆን ያለበት እግሩ ስር መውደቅ ነው ተክክለኛው ነገር መሆን ያለበት መዝለል ነው መጨፈር ነው ማመስገን ነው መባረክ ነው ምክንያቱም መልካምነቱ ባይቆም በህይወት አንኖርም ነበር መልካምነቱ ባይቆም በእግዚአብሔር ቤት አንገኝም ነበር መልካምነቱ ባይቆም ከሰዎች ጋር ባልተቀላቀልን ነበር እግዚአብሔርን መልካምነቱን ስናይ ህይወታችን የማመስገን ህይወት ነው የሚሆነው ሌላ ምንም መሆን አይችልም ሮሜ ምዕራፍ 8 አስደናቂ ምዕራፍ ነው ምን ይላል ለገዛ ልጁ ያልራራለት ምን ለማድረግ ለኛ ለመስጠት እግዚአብሔር ለገዛ ልጁ አልራራ ተለዋጭ ፕላኑ ማዘጋጀት ቢፈልግ ይችላል እንደሆነ አላውቅም እግዚአብሔር ነው የሚያውቀው እሱ ሌላ ዲስከሽን ግን በቃ ለመዳን ያለን ነገር ለኃጢአታችን መሞት ያለበት ክፍያው ክርስቶስ መሞት ስለነበረበት ስጋ ለብሶ መጥቶ እንዲሞት እግዚአብሔር አንድ ልጁን ሰጠ ይሄ ፍቅሩን መግለጫ መልካምነቱን መግለጫ ከሰጠ በኋላ ሮሜ ምዕራፍ 8 ቁጥር 32 ይላል ለገዛ ልጁ ያልራራለት ስለኛ አሳልፎ የሰጠው ያው እግዚአብሔር ማለት ልጁን የሰጠው እግዚአብሔር ያው እግዚአብሔር እንዴት ከኢየሱስ ጋር ሌላውን ደግሞ አይሰጠንም ጥያቄ ነው እና መልሱን በኑሯችን እንድንመልሰው ስለፈለገ ይመስለኛል ጻፊው እንደሱ ያደረገው ከልጁ ጋራ ሌላውንም ይሰጣናልና አይዟችሁ ብሎ አረፍተ ነገር እንዲያላቀን ነው ያለው ምንድነው ለገዛ ልጁ ሳይራራለት ስለኛ አሳልፎ ከሰጠው ከእርሱ ጋር ደግሞ ያው እግዚአብሔር እንዴት ሌላውን ነገር አይሰጠንም ከዛ ምን እንድንልፈልጎ ነው አረ እንዴ ይሰጣል እንጂ እንደዚህማ ማሰብ አይገባንም ትልቁን ነገር ሰጠ እግዚአብሔር ይሄንንማ እንዴት ያከለክልም ትልቁን መልካምነት ያደረገ ይሄንንማ እግዚአብሔር ይሰጣል እንድንልና እንድንኖር ነው የሚፈልገው እያመሰገን እንድንኖር ነው የሚፈልገው በእውነት እግዚአብሔር መልካም አምላክ ስለሆነ ወገኖች ሆይ በንስሐ ወደ እግዚአብሔር እንድንመለስ መልካምነቱን አይተን እግዚአብሔር ይርዳን በመልካምነቱ ታምነን እንድንኖር እግዚአብሔር ይርዳን
ስለ መልካምነቱ ዘወትር አመስጋኞች እንድንሆን እግዚአብሔር ይርዳ። እሱ መልካም ነው። የመልካሙም ነገር ሁሉ ምንጭ ራሱ እግዚአብሔር ነው። እግዚአብሔር የተባረከ ይሁን። ከምንጩ ጋር ተጠግተን ነው የምንኖረው። መልካም ከሆነ ምንጭ ጋር ተጠግተን ነው ያለነው። ጌታ አምላክ የተባረከ ይሁን። ለሙሴ ምን አለው? መልካምነቴን በፊት አሳልፋለሁ እንድታውቀኝ እንድትረዳኝ አለው። እና ጠባዩን ባህሩን ያሳየው ዘን እግዚአብሔር እግዚአብሔር ማሃሪ ባለብዙ ሞገስ ታጋሽ ኃጢአትን ይቅር የሚል አበሳና መተላለፍን የሚተው እግዚአብሔር ይያለ ይያወጀለት ሄደ። ጌታ መልካምነቱን በዚያ አመት ያውጅ። እኛም ለማይት አይኖቻችን እግዚአብሔር ይክፈትልን። ሁል ጊዜ በንሳ ከሱ ጋር ምንገናኝ፣ ሁል ጊዜ በመታመን ከሱ ጋር ምንገናኝ፣ ሁል ጊዜም ደግሞ ያመሰገነን የምንኖርበትን ጸጋ እግዚአብሔር ይስጣል።